بسم الله وولد ومنفس قدوس أهادو أملاك آمين. በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ጻሃይ ይበራሉ። የሚሰማ ጆሮ ያለው ይስማ። የማቴዎስ ወንጌል ምዕራፍ 13 ቁጥር 43 እነሆ ህዳር 24 ቀን ደረሰ። ክብሩ ከሰማያን መላእክት የተካከለ ማጠን ተወርቅን ይዞ በስላሴ መንበር የታየ ከሱራፌል ተርታ የተቆጠረ ምድራዊ መላእክ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ጋር የስላሴን መንበር ያጠነበት ህዳር 24 ቀን ደረሰ። ይህ ታላቅ በዓል በገዳማችን በልዩ መንፈሳዊ ድምቀት ይከበራል። ካህናቱ በሰማያዊ ስርዓት ማጠንታቸውን ይዘው ያጥናሉ። ታቦታቱ ከመንበረ ክብራቸው ወጥተው ይባርካሉ። ሁላችሁም የጻድቁ ልጆች ተጠርታችኋል። ከዚህ በረከት ማንም ሰው እንዳይጎል። ህዳር 24 የካህናተ ሰማይን በዓል አዲስ አበባ በሚገኘው ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን አብረን እናክብር። በመላእክትም ዘንድ እጅግ የከበረ ነው። ከብዙ ስራው ለአንዲቱ ሰማይና ምድር መጠኑ አይሆኑም። ገድለ ተክለ ሃይማኖት ምዕራፍ 16 ቁጥር 7።